ቀጥሎ ልናነሳ የምንችለው ሰው ዋጋይን እንዴት ነው ዋጋይ ስንት ነው ነው ጥያቄው ወይ ርዕሰ ጉዳዩ ዋጋይ ስንት እንደሆነ እንዴት ነው ዋጋይን እንዴት ማወቅ ይችላል እንዳነሳውት አንደኛው የተገኘሁበትን ምንጭ ማወቅ ይሄ ማለት ለምሳሌ ያንድ ነገር ዋጋ ከተገኘበት ነገር ጋር የተያዘ ነው ብዬ ጽፋል ለምሳሌ ከበሬ ቆዳ የተሰራ ጫማና ከአዞ ቆዳ የተሰራ ጫማ ዋጋቸው አንድ ነው አይደለም ከምናቸው የተነሳ ከመገኛቸው የተነሳ በሬ ሊዋጋ ይችላል ኦፍ ኮርስ ራሱን ይቻላል አለው እኔ ቄራ ስለሆነ አሁን ተከራይቼ የምኖረው ብዙ ጊዜ ከበሬ ጋር እንተላለፋል በመኪና እሱ በዚህ ጋር ያልፋል በዚህ ጋር ያልፋል በብዙ ጥንቃቄ ነው በሬ ስለሆነ አብሮ ስለሚኖር አይዋጋም ማለት አይደል ይዋጋል ሰው ሲገልም ሰምተን እናውቃለን ቢሆንም ግን ካዞ አይበልጥም ካዞ ቆዳን ለማግኘት ስንሄድ ላይፋችንን ሪስክ ውስጥ ከተን ነው የምንሄድ ያዞን ቆዳ ለማግኘት እንደ በሬ ቆዳ ሲምፕል ይሆናል